ማድረግ የነበረው እለፋ ነበረ በጣም። ከዛ በኋላ ሃይ ስኩል ተገባ። ከዛ በኋላ በ85 ዓመተ ምህረት መጽሔቶች ሲታተሙ ቤት ውስጥ የነበሩ የለስላሳ ጠርሙሶችን የሸጥኩኝ መጽሔት እየገዛው ገና ተማሪ ስለነበርኩኝ እና እንዲሁ ያኔ የነበረው የስነ ጽሁፍ መንገዴን ሳስበው እዚህ እንደምንደረስ በጣም ውስጤ በጣም ነበር የሚናገርኝ የነበረው። እንደውም ማስታውሰው ኩኩሉ ምትል የልጆች መጽሔት ላይ የምትመኙትን ነገር ጻፉ ተብሎ እኔ መሆን የምፈልገው ጋዜጠኛ ወይም ደራሲ ነው፣ መማር የምፈልገውም ቋንቋና ስነ ጽሁፍ ነው። በዛ እድሜ ከዛ በኋላ ዝብዬ መንገዴ ሳስበው እውነት ለመናገር እኔ በበርካታ ውጣ ውረድ ውስጥ አላለፍኩም። እንደ እድል ሆኖ ማለት መከራን እንደ ትንሽ ነገር ነው የማየው። አትችልም ተብዬ አውቃለሁ፣ ቀሽም ተብዬ አውቃለሁ። ግን በቃ የማየው ያቺ መንገዴን ነው፣ የስነ ጽሁፍ መንገዴን ብቻ ነበር የማየው የነበረው እና መንገዱ አባጣ ጎርባጣ የሆነ እያወቅኩኝ፣ ግን ለእኔ በጣም ያ ነገር ያስደስተኛል። በጣም ነበር ኢንጆይ የሚያደርገኝ የሚያዝናናኝ የነበረው። በተለይ በጣም እኔ አሁን አጠቃላይ አሁን 41 ዓመቴ ነው እና ስታይ በእርግጥ አልመስልም፣ 20 ዓመት ነው የቆየሁት በዚህ ሙያ እና የስነ ጽሁፍ መንገዴን ከጀመርኩ 20 ዓመት ነው። ከልጅነት ጀምሮ ደግሞ ካሰላ ነው 30 ምናምን ዓመት፣ ከ12 ዓመት ጀምሮ ካየ ነው እና ይሄ ዓመት ለእኔ በጣም እንትን ነው። ትልቁ መንገድ ግን በህይወቴ በትክክል እውነት በራልኝ የምለው እኔ ምንድን ነው የህይወት መንገዴ፣ መጀመሪያ ይዤ የነበረውን የስነ ጽሁፍ ሙያ 2001 ላይ ጌታን እንደ ግላሬን ተቀብዬ ክርስቶስ ማን ነው የሚለውን ነገር ሳቅ መጀመሪያ ስጓዝበት የነበረው መንገድ አለ፣ መጽሐፍ መተርጎም፣ ታሪክ መሰብሰብ፣ ሰዎች ቃለ መጠይቅ ማድረግ፣ መጽሐፍ ማንበብ፣ መተርጎም፣ ስራ ቦታ መቀጠር፣ መውጣት፣ መስሪያ ቤት መቀየር። ወደ 3 መስሪያ ቤት ተቀይር ያለው አዲስ አርማስ፣ አዲስ ልሳን፣ ሩህ፣ ቁም ነገር። እነዚህ ቦታዎች ሁሉ ላይ ስሰራ ብዙ ነገሮችን አሳልፌ 2001 ግንቦት 30 ግን ሲመጣ አዲስ የሆነ የህይወት መንገድ ነው ያገኘሁት። አሁን ግንቦት ሲመጣ 11 ዓመት ይሞላኛል መንገዱን ከያዝኩት ማለት ነው። ያም መንገድ ከያዝኩ በኋላ ይመስለኛል እኔ የጀመርኩትም ቪዥን በጣም እውነተኛ እየሆነ የመጣው። ራእይህ መልክ እያያዘ ምን እንደሆነ እየገባህ እየተገለጠ መንገዱ መንገድ ነበር። ድሩም ጌታን ከማግኘቴም በፊት መንገዱ መንገድ ነው፣ ግን መንገዱ የሆነ መልክ የሌለው መንገድ የት እንደምትሄድ መሄድ ነው መንገድ ነው፣ ግን መልኩ ጥርት ብሎ የሚታይ መንገድ አልነበረም። ከዛ በኋላ ከ2001 በኋላ በጣም ምናልባት በሌሎች ፕሮግራሞች ላይ በደንብ ላወራው እችላለሁ፣ ሁሉ ነገር እንዴት ሰው ይሳካለታል ማለት በጣም ይገርመኛል። ውጣ ውረድ አለው እንዳልኩሽ፣ እኔ ውጣ ውረዶችን ብዙ አልጠቅስም። ያለፍኩባቸው መንገዶች ከመጠቅስ ይልቅ እግዚአብሔር ያደረገልኝ ነገር ነው የማስበው። ምክንያቱም ሳስባቸው አንድ ቀን ቆጥሬያቸው ያደረገልኝ ነገር ብዙ ነው፣ ያደረገልኝ ትንሽ ነው። ስለዚህ ደለትኳቸው ከህይወቴ ከህይወት መንገዴ ውስጥ። ስለዚህ ያደረገልኝ ብዙ ነው፣ ከሞት ያመለጥኩባቸው ነገሮች፣ እንደዚህ ነገሮች፣ ስኬቴ፣ ሁሉ የምነካው ነገር ሁሉ መባረኩ በራሱ ላይ ስኬት ነው። ስለዚህ ለእኔ መንገድ ክርስቶስ ነው፣ አንደኛ እውነተኛ መንገድ ነው። ሁለት ዓለም ላይ ሳለን እሱ ጋር ከመሄዳችን በፊት የምንሰራቸው ነገሮች ሁሉ አልጋ ባልጋ ይሆናሉ። እዚህም እያለው እኔ አሁን ደፍሬ ስኬታማ ነኝ ስል ብዙ ሰው ስኬትን በገንዘብ ይመዝነዋል፣ በቤት ይመዝነዋል፣ በታዋቂነት ይመዝነዋል። ስኬትን የምመዝነው ለምንድን ነው? እግዚአብሔር ብሎ ተግባራዊ ከሆነ ለእኔ ስኬት ነው። ከእነዚህ ሁሉ ነገሮች ለእኔ እግዚአብሔር ነግሮኛል። እግዚአብሔር ደግሞ መጀመሪያ ለልብ ነው የሚናገረው። እዛ ነው አገልጋይ ጋር እንደው ለኮንፈርሜሽን ለማራገጥ የምትሄጂው። ለልብ ያለኝ እነዚህ ነገሮች በሙሉ ያለኝ ነገር ሲሆን ማየቴ ትልቁ ስኬቴ ነው፣ ስኬቴ ነው። ሁለት ደግሞ ከእኔ በእውቀት በእድሜ የተሻሉ ሰዎች አሉ እነዚህን ስራዎች ማሳተም የሚችሉ በገንዘብም። እግዚአብሔር ግን ለአንተ ፌቨር አረገ፣ አመቻቸለ፣ አንተ ምድሉን ተጠቀምበት። ስለዚህ ይሄ መንገድ ለእኔ ስኬት ነው። ክርስቶስን ከያዝኩ በኋላ ነው እኔ እውነተኛ የሆነ የስነ ጽሁፍ፣ የሚዲያ፣ የታሪክ መንገድን ያያዝኩት ለማለት ነው። ተባረክልኝ። እግዚአብሔር ይባርክ። ፍኖት እንግዲህ መንገድ ነው፣ እውነትም ህይወትም መንገድም ስኬት የሚያደርስ እውነት ስኬት ላይ እንድንረማመድበት የሚያደርግ እውነተኛ መንገድ ስላለን እግዚአብሔር የተመሰገነ ይሁን። ተባረኩ። ህይወቴ በሱስ ተጠምዷል። መጠጣት፣ መቃም፣ ማጨስ በቃ እኔ ከዚህ በኋላ ምንም አልጠቅምም፣ ማንም አይወደኝም፣ እንደውም ራስን አጥፋ አጥፋ እያለኝ ነው። ዓለም ላይ ያሉ ህዝቦች ሁሉ ቢጠሉ የማይጠላ ከነሱ